ተናስተ ሊንክ ክብራትና ክብራን የዩቲዩብ ቻናል ቤተሰቦች የሰዓቱን አጫጭር መረጃዎች ልጅ ቀርበ ያለው እስከ ፈጻሚ አብራቾ እንቆዩ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለናንተ ማስታወቂያ መልእክት ወይም ኖቲፊኬሽን እንዲደርሷችሁ የዩቲዩብ ቻናሌን ሰብስክራይብ በማድረግ የደውል ምልክቷን አመጫና አትዘንጉ ወደ መረጃዎቹ አለፍኩ በዚህ ሰአት የመረጃ ጊዜ ከመታረምጧቸው አጫጭር መረጃዎች መካከል በቀዳሚነት ጠቅላይ ሚኒስትር ዶክተር አብይ አህመድ አሜሪካ ዋሽንግተን ዲሲ ገብተዋል በዛሬው በዛሬው ለት የሚጀመረውን ስብሰባ ና የሚነሱ ጉዳዮችን አስመልክቶ የማስደምጣችሁ ሰፋ ያለ መረጃ ይኖራል በሌላ በኩል ተወዳጁ አርቲስት ታሪኩ ብርሃኑ ባባ በትናንትና ሁለት የቀብር ስነ ስርአቱ መፈጸሙ ይታወቃል ነገር ግን ተወዳጁ አርቲስት የቅብር ስነ ስርዓቱ ቢፈጸምም በማህበራዊ ሚዲያ ግን ወዳጆቹን እንዲሁም የቅርብ ሰዎቹን የሚነኩ መረጃዎች በስፋት እየተሰራጩ ነው በተለይም ደራሲ ና አዘጋጅ እንዲሁም ጋዜጠኛ ቴድሮስ ተክላ አረጋይ ህልፈት ህይወቱን ተከትሎ ወዳጆቹን የቅርብ ጓደኞቹን በመውቀስ መረር ያለ መልእክት ማስተላለፉ ይታወቃል ይህንን ተከትሎ የቅርብ ጓደኞቹ የታሪኩ ብርሃኑ የቅርብ ጓደኞች ሁኔታውን አስመልክ አመልክቶ ምላሽ ሰጥተዋል ይህንን በተመለከተ ማስደመጣችሁ ይሆናል በሌላ በኩል እንዲሁም የህወሓት ቡድን ጌታቸው ረዳ በትዊተር ገጹ ላይ መረጃ ኤርትራ ምላሽ ሰጥታለች የምታደምጡት ሌላኛው ጉዳይ ይሆናል በሌላ በኩል በሶማሌ ክልል ፍርድ ቤት የሞት ፍርድ ተፈርዷል የሞት ፍርድ የተፈረደበት የፌዴራል ፖሊስ አባል ምን አጥፍቶ ነው የሚለውንና ዝርዝር ጉዳዮች ታደምጣላችሁ እነዚህ ያስተዋወቅኳችሁና ሌሎችንም በርከት ያሉ መረጃዎች አስደምጣችኋለሁ እስከ ፍጻሜው አብረን እንከታተለው በቅድሚያም ኤርትራ ምላሽ ሰጠች የህወሀቱ ቃል አቀባይ ጌታቸው ረዳ በደቡብ አፍሪካ በኢትዮጵያ ፌዴራል መንግስት ና በህወሀት በተደረሰው ስምምነት የአለም አቀፉ ማህበረሰብ እየተታለለነው ሲል ላቀረበው አቤቱታ ነው የኤርትራ መንግስት ምላሽ የሰጠው የህወሀት ቡድን ቃል አቀባይ ተደራዳሪ የሆነው ጌታቸው ረዳ እንዲሁም የአለም የጤና ድርጅት ዋና ዳይሬክተር ና የህወሀት ቀንደኛ አባል ዶክተር ቴዎድሮስ አዳሃ ነው በትናንትና ሁለት በትዊተር ገጻቸው ባሰ ፈሩት መልእክት የሰላም ስምምነቱ በኢትዮጵያ ፌዴራል መንግስትና በህወሀት የተፈረመ ቢሆንም የኤርትራ ኃይሎች አሁንም በትግራይ ክልል ሰላማዊ ሰዎችን እየገደሉ ነው በማለት የኤርትራን ስም ያነሱ ሲሆን ለዚህም ድርጊት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ዋነኛ ተጠያቂ ነው ሲል አለም አቀፉ ማህበረሰብ በዚህ ስምምነት እየተታለለ መሆኑን እንዳሳሰበው አስታውቋል በህወሀት በኩል ለተነሱት አቤቱታዎች ምላሽ የሰጠው የኤርትራ መንግስት በኤርትራ ማስታወቂያ ሚኒስትር አቶ ገብረ መስቀል አማካኝነት በሰጠው ምላሽ የኤርትራን ስም ለማጥፋት የሚሞክሩ ኃይሎች በተለያየ መንገድ ስም የማጥፋት ዘመቻ ከፍተውብናል ያሉ ሲሆን በዘመቻውም እላህ እንደሆነ በማንሳት እንቅስቃሴው ከአራት አመታት በፊትም በኢትዮጵያና ና በኤርትራ መካከል የተፈጸመውን የትብብር የተኩስ ስምምነት የሚያዛባ እንደሆነም አመልክቷል መግለጫው አክሎም ከሁለት አስር አመታት በላይ ኤርትራን የገዙት የኤርትራ ፕሬዚደንት ኢሳያስ በአንድ ወቅት ጦራቸው ወደ ትግራይ የገባው ህወሀት ወደ ኤርትራ ከተሞች በከፈተው የሚሳኤል ጥቃት ምክንያት ተገፍቶ እንደነበር ያስታወቁ ሲሆን ቡድኑ በኤርትራ ላይ ሚሳኤል በመተኮስና ከ መቶ በላይ የኤርትራ አካባቢዎችን ኢላማ አድርጎ እንደነበር ጠቅሰው የኤርትራ ኃይል በጦርነቱ የተሳተፈው ራሱን ለመከላከል ተገዶ ነው በማለት መጥቀሳቸው ይታወቃል ለሁለት እንደተከፈለ የሚነገርለት የህወሓት ቡድን አመራሮችና ደጋፊዎች በ ጦርነቱ ጦርነቱም መቀጠል አለበትና መቀጠል የለበትም በሰላም ስምምነቱ እስከ ፍጻሜው መካሄድ አለበት በሚሉ ጎራ በግልጽ በማህበራዊ ሚዲያ በሚታይ መልኩ በሚታይ መልኩ ክርክራቸው እያፈጠጠ ወጥቷል ጥቅምት 24 ቀን 2013 ዓ.ም ምህረት የህወሓት ኃይሎች በሰሜን እዝ በነበረው የኢትዮጵያ መከላከያ ሰራዊት ላይ ድንገተኛ ጥቃት ሌሊቱን በመፈጸም በሰሜኑ ኢትዮጵያ ጦርነት መቀስቀሱን የህወሓት ቡድንም የፌዴራል መንግስቱም ማሳወቃቸው አይዘነጋም በሌላ ዜና ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ አሜሪካ አቅንተዋል አሜሪካ ዋሽንግተን ዲሲም ደርሰዋል የታላቁ የኢትዮጵያ ህዳሴ ግድብም በዛሬው ዕለት በአሜሪካ ዋሽንግተን ዲሲ በሚጀመረው የአሜሪካ አፍሪካ ጉባኤ ላይ አጀንዳ ሆኖ እንደሚነሳ ተሰምቷል የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ በአሜሪካው ፕሬዚደንት ጆ ባይደን ጥሪ የተደረገላቸው 48 የአፍሪካ ሀገራት መሪዎች በዋሽንግተን ዲሲ በሚሰበሰቡበት መድረክ ላይ ኢትዮጵያ እየገነባች ትገኘው የታላቅ ወዳሴ ግድብ አጀንዳ ሆኖ እንደሚነሳ አልማስሪ አልአይም የተባለ የግብጽ ጋዜጣ የዘገበ ሲሆን ጋዜጣው በተለይም የአሜሪካ ውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳ ጻፍ የነበሩት ቲቦር ናዢ ጉዳዩን በዚህ ጉባኤው ላይ ማንሳቱ ጠቃሚ መሆኑን መግለጻቸውን ጠቅሶ የግድቡ ውዝግብ ለመላው አፍሪካ የመረጋጋትና የሰላም ስጋት ከሆኑም ዋና ጉዳዮች መካከል አንዱ ተደርጎ በዚህ ውይይት ላይ ይነሳል ብለዋል የቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ የስልጣን ዘመን በሀገሪቱ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ጸሐፊ በነበሩበት ወቅትም ኢትዮጵያውያንና ግብጽን እንዲሁም ሱዳንን ውዝግብ ውስጥ ያስገባውን የታላቁ ዳሴ ግድብን ጉዳይ እንደሚያውቁት የጠቆሙት አምባሳደር ቲቦርናዥ ጉዳዩ ውስብስብ እንደሆነ እንደሚረዱ ጠቅሰው በመሆኑም በዛሬ ዕለት የ የአፍሪካ አሜሪካ ጉባኤ የኢትዮጵያና የግብጽ መሪዎች በግንባር የሚገናኙ በመሆኑ አጀንዳውን ማንሳት ጠቃሚ እንደሆነም ደግፈውታል አምባሳደሩ የህዳሴው ግድቡ ዝግብ አጀንዳ በዚህ ጉባኤ ላይ እንዲነሳ መደረጉ በተለይም የግብጽና በኢትዮጵያ መካከል ያለውን ውጥረት ያበርደዋል የሚል እምነት እንዳላቸው ለጋዜጣው ያስታወቁ ሲሆን በሌላ በኩል በኢትዮጵያ የአሜሪካ አምባሳደር የነበሩት ፓትሪሺያ ሀስላች ለጋዜጣው በሰጡት አስተያየት የአሜሪካ አፍሪካ ጉባኤ ላይ የኢትዮጵያና የግብጽ መሪዎች ተገኝተው በህዳሴው ግድብ ላይ መወያየት እንዲችሉ መልካም አጋጣሚ የሚፈጥር ነው ያሉ ሲሆን የአሜሪካ መንግስት ይህንን ለማመቻቸት እቅድ መያዙንም አስታውቀዋል ባለፈው ጥቅምት ወር በግብጽ የተከናውነው በነበረው የኮፕ 27 የአለም አየር ንብረት ለውጥ ስብሰባ ላይ የአሜሪካው ፕሬዚደንት ጆ ባይደን ከግብጽቻቸው አብዱልፈታ አልሲሲ ጋር ተገናኝተው ምክክር ማድረጋቸው የሚታወቅ ሲሆን ይህንን ውይይት በሚመለከት የዋይት አውጥቶት በነበረው መግለጫ የአሜሪካው ፕሬዚደንት ጆ ባይደን የግብፅን የውሃ ደህንነትና መብት እንደ ሚደግፉ መግለጻቸውን አስታውቆ እንደነበር አይዘነጋም በሌላ ዜና የተወዳጁ አርቲስት ታሪኩ ብርሃኑ ባባ ስርዓተ ቀብር በትናንትና ሁለት መፈጸሙን መዘገቤ አይዘነጋም የተወዳጁ አርቲስት የቀብር ስነ ስርዓት ከተፈጸመ በተለያዩ በማህበራዊ ሚዲያ ትስስር ገጾች በተለይም የአርቲስቱን የቅርብ ጓደኞች የሚያወግዙና መረዳት ባለበት ጊዜ ሳይረዱት ከጎኑ ሳይሆኑ ቀርተው እርሱም ገንዘባቶ በአሳዛኝ ሁኔታ ተቆራምቶ ነው የሞተው በሚል በስፋት ጋዜጠኛ ቴዎድሮስ ተክላረጋይን ጨምሮ ሌሎች ማካላት በማህበረት ትስስር ገጾች መጻፋቸውን ተከትሎ የአርቲስቱ የቅርብ ጓደኞች ሁኔታውን በተመለከተ ለጉዳዩ ቅርበት የሌለው ሰው በስሚስሚ ስሚ ብቻ ባወራ መልካም ነው ሲሉ አስተታቸውን እየሰጡ ነው ድምጻዊ መሳይ የተፈራ ካሳ እንዳለው በጣም የገረመኝና ያሳዘነኝ ነገር ባባ መታከሚያ ገንዘብ አቶና አንድ የሚያስታምመው ጓደኛ ወይም ሰው ከጎኑ ሳይኖርለት ህይወቱ እንዳለፈ ሲወራ በጣም ያማል ምን ሰምታችሁ ነው ምንስ ሳይታችሁ ነው ምንስ ገብቷችሁ ነው ቢያንስ ለረጅም ጊዜ ከጎኑ የነበሩ ወዳጆች ጓደኞች ድካማቸውን በህዝብ ፊት መና አታስቀሩት የማያውቁትንና እርግጠኛ ሳይሆኑ የሚያወሩ የሶሻል ሚዲያ ሱሰኞችንም አትስሙ ሌላው ህዝብ ለምን መታመሙን አልሰማም ለሚለው ደግሞ ብዙ ሰው ጋር እንዲደርስ ፍላጎት አልነበረው ምክንያቱም ወሬው ሳይሰፋ ቶሎ ድኖ ወደ ስራው ለመመለስ ፍላጎት ስለነበረው ነው ብዙ ቦታ እንዲደርስ አልፈ ም ይሄ ደግሞ የኛም የጓደኞችም ጉዳይ ነው ባባ በታመመ ሰዓት ከጎኑ አብረውት የነበሩ ሁሉ ፈጣሪ ብድራቸውን ይመልስ ብሏል መሳይ ተፈራ ካሳ ባሰራጨው አጭር የጽሁፍ መልእክት ላይ በጉዳዩ ላይ አጠር ያለ ሀሳባቸውን ከሰነዘሩት መካከል ደራሲና ዳይሬክተር ዳዊት ተስፋዬ አንዱ ነው ዳዊት ተስፋዬ መቼም የታዋቂ ሰው ወዳጅ ቤተሰብ መሆን እዳ ነው በተለይ እነርሱ ሲያልፉ ለታይታ ብለው ሳይሆን ለወዳጅነታቸውና ለፍቅራቸው በሁሉ ነገር ከጎኑ የነበሩ ሰዎች ሚስጥር ገመናቸውን በማያውቁ አዛኝ ቅቢያን ጓቾች አጉዱላችኋል ተብለው ሲጠለጠሉ ውሸት ነው እንዲህ አድርጌ ያለሁ እንዲህ አድርጌ ነበር አይሉ ነገር ቀድሞውንም ለፍቅር ነው ያደረጉት ዝማይሉ ነገር ሀቃቸው ያንገበግባል በህሊናቸው ሰላምና በቀን በሚፈርድ እግዚአብሔር ከመጽናናት በቀር የተዋቂ ሰው ወዳጅ ቤተሰብ በመሆንም በተለይም ሲያልፉ እጅግ ከባድ ነው ወዳጅ ቤተሰቦቹ እግዚአብሔር መጽናናትን ይስጣችሁ በማለት ዳዊት ተስፋዬ መልእክቱን አስተላልፏል ሌሎችም ባባ በህይወት በነበረበት ዘመን ከጎኑ የነበሩና በተለይም ህመሙን የሚረዱ ከቅርቦ ነው ሲያግዙትም የነበሩ በጋዜጠኛ ቴድሮስ ተክል ና በሌሎችም የማህበራዊ ሚዲያ ተጠቃሚዎች የሚሰራጨው መረጃ በእጅጉ እንዳሳዘናቸው ገልጸው የሁኔታውን ስረ መሰረት ሳውቁ እንዲላለ አሉ ባልታ መተባበራቸው በጣሙን ያሳዝናል ሲሉ አሳባቸውን ሰንዝረዋል በሌላ ዜና በሶማሌ ክልል ምክር ቤት አባል በሆኑት ወይዘሮ ጀዋሪያ ሰብአስን የገደለው የፌዴራል ፖሊስ አባል በሞት እንዲቀጣ ተፈረደበት በኢትዮጵያ ሶማሌ ክልል ጅግጅጋ ከተማ ጋራድ ዊልዋል ኤርፖርት ውስጥ ከአንድ ወር በፊት አንድ በጥበቃ ስራ ላይ የነበረ የፌዴራል ፖሊስ በከፈተው ድንገተኛ ጥቃት የአንድ ሰው ህይወት ሰልፍ ሶስት ሰዎች መቁሰላቸው በወቅቱ መዘገቤ አይዘነጋም የኤርፖርቱ የጸጥታ ኃይል አባል የሆነው ግለሰብ የከፈተው ተኩስም የክልሉ ፓርላማ አባል የሆኑትን ጁዋሪያ ሱብአስን የህይወታቸው ሲያልፍ ሶስት ሰዎች ላይ ደግሞ ጉዳት መድረሱን ተከትሎ ፖሊስ ጉዳዩን መርምሮ ለክልሉ ፍርድ ቤት ባቀረበው መሰረት ግለሰቡ በሞት እንዲቀጣ መወሰኑ ተዘግቧል በአየር መንገዱ ጥቃቱ በተፈጸመ ወቅትም ለጉዞ የተገኙት የሶማሌ ክልል ምክር ቤት አባል የሆኑት ወይዘሮ ጁዋሪያ ስብአስን በመግደልና በሌሎችም ሶስት ሰዎች ላይ ጉዳት በማድረስ ፍርድ ቤት የቀረበው ዴራል ፖሊስ አባሉ ጉዳይ የተመለከተው ፍርድ ቤቱ ፍርዱን ያስተላለፈው በኢትዮጵያ ወንጀለኛ መቅጫ ህግ መሰረት ጉዳዩን ተመልክቶ እንደሆነ ያስታወቀ ሲሆን በአየር ማረፊያውም ጥይት በመተኮስ ወይዘሮ ጁዋሪያ ህይወታቸው እንዲያልፍ ያደረገው የፌዴራል ፖሊስ አባሉ አብረዋቸው የነበሩት እህታቸው ላይ በከፈተው ተኩስ የወይዘሮ ጁዋሪያ እህት አንድ እግራቸውም በጥቃቱ ማጣታቸው የተገለጸ ሲሆን በጥቃቱ ከባድ ጉዳት የደረሰባቸው ከ አመታት በፊት ለመጀመሪያ ጊዜ ወደ ሀገራቸው በተመለሱበት ወቅት በተፈጸመው በዚሁ ጥቃት እንደሆነ የጠቆሙት ምንጮች ግለሰቧን ከጥቃቱ በኋላ ወደ አሜሪካ ተመለሱ ለማወቅ ተችሏል በመጨረሻም ቻይና ከኢራን ጋር ባላት ወዳጅነት እንደማትደራደር አስታወቀች የቻይናና የባህረ ሰላጤው የትብብር ምክር ቤት ጉባኤ ለሁለት ወገኖች ግንኙነት ትልቅ ትርጉም እንዳለው የቻይና ውጭ ጉዳይ ሚኒስትር ተናግሯል የሁለቱም ወገኖች መሪዎች በቻይና የገልፍ ትብብር ምክር ቤት ፖለቲካዊ መተማመኛነትና በተለያዩ መስኮች ያላቸውን ትብብር በማሳደግ ላይ የጋራ መግባባት መድረሳቸውን ቃል አቀባይ ዋንግ ወንቢን አስታውቀዋል በቻይና ና በምክር ቤቱ ሀገራት መካከል ያለው ግንኙነት የሁለትዮሽ ተግባራዊ ትብብርን በተለያዩ ዘርፎች ለማጠናከር ያለመ ነው ብለዋል ቻይና ከምክር ቤቱ ሀገራት ጋር ያላትን ግንኙነት ከኢራን ጋር ያላት ወዳጅነትን ቸል እንደማትለውና እንደማትደራደርበት የጠቀሱት ቃል አቀባዩ ቻይና ኢራን በአህላዊ ወዳጅነት እንዳላቸው ና በጋራ ለመስራትም እንዲሁም አጠቃላይ ስልታዊ አጋርነታቸውን ለማሳደግ ወስነዋል ብለዋል ቻይና ና ከኢራን ያላትን ግንኙነት ቻይና ከኢራን ጋር ያላትን ግንኙነትና ትብብር ወደ ላቀ ደረጃ ለማድረስ በሁለትዮሽ ግንኙነት ላይ አዲስ መሻሻል ለማድረግ ዝግጁ ነች ሲሉ ተናግረዋል ሁለቱ ወገኖችም በዚህ አመት መጀመሪያ ላይ ተግባራዊ ለማድረግ አጠቃላይ የትብብር እቅድ የተፈራረሙ ሲሆን ቻይና ከኢራን ጋር ለተግባራዊ ትብብር ጤናማና ቀጣይነት ያለው እድገትም እንደምትሰራ ገልጸዋል ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እንኝ ናቸው ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸርንቆይ